እሺ ቀድም ምንድነው ያማችሁኝ? ሁሉንም እኮ ሰምተውታል። ልጄን አምተዋለች እና ሌላ ልጅ አለኝ እኔ። እዩንማ በጣም ነው የምታፈቅረው። ፎንቃ በደንብ ነው የገባላት። አረ እንደው የሚገባ አይተውኔ ትቸዋለሁ ትቸዋለሁኝ። እሺ እኔም ብቻ ነው የምትጠላኝ? ማሰሪ ሄዱ እኮ ምንም ጥላቻ የለባትም። እና ታዲያ ለምንድን ነው የምታማኝ? ለምንድን ነው እኔ ስታማልሽ እሳቸው ሲታሙ መስማት አልፈልግም ያላልሻት ለምንድን ነው? ልክ ልላት ስኖ ከች ያሉት ከች አርግሽ ከች አርግሽ። ደግሞ ስለምንድን ነው ትናገር እያልኩሽ የምታቆርጫት? ማዘርዬ እንዳትጣሉ ብዬ እኮ ነው። አንቺ ምን አገባሽ? ማን ነው አንቺን የዚህ ቤት ሰላም አስከባሪ ያደረገሽ? ከዚህ በኋላ እኔ ስታማ እንዳትሰሚ። ኧረ እኔ አልሰማም። አሁን እንዳይ ወደ ስራሽ። ስሚ፣ ቅድም ሲያወሩሽ አይችሻሉ። ምን አሉሽ? ምንም አላሉኝም። አንቺ ደግሞ ስንት ብሶቴን አውርቼ ይልሻል እንዴ? ንገሪ በቃ። ተይኝ። ምንድን ነው የምትይኝ? ስራዬን ልስራበት። እኔ እዚህ ቤት ሰራተኛ ነኝ አይደለም? በቃ እናንተ ስትጨቃጭቁ እኔ ጠበቃችሁ ነኝ? አንቺ የምትውሽ አታስመስይ። በስነ ስርዓት አናግሪኝ። ተይኝ በእናትሽ። እኔ ገብቼ ስራዬን ልስራበት። ትገቢያለሽ፣ ትሰሪያለሽ። እንዴ ስንት ነገር አውርተን አሁን የምትቀየሩ ምንድን ነው? በእናትሽ ንገሪኝ። ምን አሉሽ? ምን አሉሽ? አይ እሷ እኔን ስታማኝ ለምን ቆሜ ይሰማሽ አሉ። እኔ ደግሞ አሳዝናኝ አልኳቸው። ጎበዝ ጎበዝ፣ ጥሩ አደረሽ። ከዛ ምን አሉሽ? ሂጂ አሉኛ። አንቺም ሂጂ በቃ፣ እኔ ልስራበት። አሁን ሰላም ሆነሻለን? በእኔ ደግምሽ የምትቀየሩ ምንድን ነው? ሁለተኛ ስታማኝ እንዳትሰማያት ብለውኛል። እኔም ጆሮ ይደፈን ብዬ ምያለሁ። ለምን ማልሽላቸው? ገና ስንት ነገር እናወራለን። እኔ አልፈልግም፣ አልሰማማ። ምንድን ነው እንዳያባሩሽ ፈርተሽ ነው? ሌላ ቤት አትቀጠሪ? አረ እንደዛ አይደለም። እና ወደሽ ነው? ያው እዚህ ስራ አያደክምም ነው እንጂ ወደሽን አይደለም። አይ የምትወደዱ ናችሁ። ግን ግን ምን አትቀየምኝም? አልቀየምሽም። ንገሪኝ። ሁለታችሁም ነገረኞች ናችሁ። ደግሞ አልቀየምሽም ብለሽኛል። ኧረ አልቀየምሽም፣ እንዲሁ ነገሩን ነው። እንደምትደውይ ጠብቄ ነበር። ለምንድን የፈለገች? ዝም በያቸው፣ ለተራ ነገር ነው። እንዳትመጪ። ይኸውልሽ ብትመጪ እንጣላለን። እኔም ስራ ነበረብኝ። በቃ አልመጣም እላታለሁ። እማ ስልኩን ሳዘጊው አሁን ደውለሽ ንገሪያቸው። እንዴት? ባለፈው እንዳሳየውሽ አድኮል በይውና ከዛ እኔም ሰማችኋለሁ። ግን እንደምሰማቸው እንዳነግራቸው። እሺ ሄሎ ሳቢዬ፣ ቀረው እንዳትይ። ሌላ ምን ልበልሽ ሙልዬ፣ ድንገት አንድ ነገር ገጠመኝ። ምን ገጠመሽ? አንድ ነገር ይሁን እንግዲህ። እሺ። ምንም ነገር አልገጠማትም። የገጠመቻት ልጇ ናት። ደውላ ነገራት ነው። ሳቢዬ፣ በቃ ችግር የለውም። እሺ እሺ፣ በስልክ ብናወራ ምን ችግር አለ ሙልዬ? ምን አርጋ ነው? ያው የእሷ ጥፋት ስለማያልቅ ብትገምቺ ትደርሽበታለሽ። እሱስ ልክ ነሽ። ግን እኮ ሚጥዬ ብታጠፋም ለክፋት አይደለም። ችግሩ እኮ እሱ ነው። ለክፋት አይደለም ግን እኛ ተጎዳን። ምን አደረገች? ብር ለምን ታስወጪዋለሽ አሉኝ ብላ ለሰራተኛም አችኝ። አትይኝም ሙች። እኔ ለምን አትይኝም? ተሳስተሽ ካልሆነ በስተቀር። አይ ተሳስቼማ አልልም። ምናልባት ለኮንዶሚኒየም መግዣ የሚሆን ብር ለጸጉሯ ለምን ያን ያህል ብር ታወጣለች? እሱስ ከዛ በላይ ታወጣለች። ስትመከር እናንተ አልገባችሁም ትለናለች። ሚጥዬ እንደ ስራሽን ይስጥሽ። የጠየቀች ሁሉ ብር ሲሰጣት የማያልቅ መስሏት ይሆናላ። ቢመስላትስ እንደ ለመደችው ማዘር አያካብዱ አትለኝም ብለሽ እኮ። ሊሳ ብዬ አሁን እኮ ልጅም ባይኖር በትዳር ተሳስረናል። ባዳ አይደለንም። አይ ሚጥዬ መቼውን ክፉና ደጉን እስቲ በስልክ ላናግራት። አይ እሷ መልስ አታጣም። ቢሆንም ግን አናግሪያት። ኧረማ ኃይለኛ አስመሳይ ሆነሽ አይደል እንዴ? ኤዱ ግን እኮ በድለሻታል። እንድትወቅሽኝ አልፈልግም።
እማ እሳቸው ካደረጉኝ ነገር ስለማታቂ ነው። ደሞ ንገሪኝ እንዳቺ አንነግርሽ። ራሴ ጨርሷለሁ። እሺ ናትዬ የሚገባበት ሰዓት ደርሷል ቶሎ ልሂድ። ግን ይቅርታ በያትና ሰላም አውርጂ እባክሽ። እማ እንዴ ምን ትሆኛለሽ? ላንቺ ስልሽ ማግ ለምንድን ነው ስልክ የገዛችሁ? እኔ ገብቶኝ ያቀ እኔ ለምን ስልክ እንደገዛች ራሱ እኮ ግራ ነው የሚገባኝ። ወይ ስልክ አትመልስበት ወይ ሶሻል ሚዲያ አትጠቀምበት የእጅ ጌጥ አደረገችው እኮ። እዱ ለምን ተለሳለሰች? ቆይ መናደድ አልነበረባት? ቆይ ምን ብላ ተራስተት ነው ይባላል? አይባልም። ራስ አረ እንዴ እንደዛ እንድትለይ ያደረካት ብላትስ እንዴ? ሴት ልጅ አይደለች እንዴ? ሚስት እኮ ናት። እንዴት ለምን ወዴት ይያለች ነገሩን ጫፍ ማድረስ አልነበረባት? ብትወደኝ ሁሉም ሴቶች እንደዛ አይደሉማ። እዱ ልዩ ናት። ይኸውልህ ባሻሚ ጥያቄዎች አውጫጭኝ እየፈጠረች ልታውጣጣኝ ይገባ ነበር እንጂ እንደዚህ ዝም ብላማ ተራ ጉዳይ ነው ልትለኝ አትችልም። ኧረ ተዋት፣ እሷ እኮ በፍቅር አይኗ ታውራለች። ለምን ታስጨንቃታለህ? ታስጨንቃት ሰማኛለ። ሚስቴን በሚገባ አቃታለሁ። እንኳን ቆሜ ተኝቼ እኮ ፈገግ ስትል ካየችኝ እንደዚህ ቀስቀሳ ጉሮሮ የኒዛ ማናት ያሳቀች የምትለይ ልጅ ነች። እና ዝም ማለት ነበረባት? የሆነ ነገርማ ተደግሶልኛል። ሲቁላላ ይሸተኛል። ምንድን ነው አቅልልኝ። ወይ ከባ እንደው በልታው ልቅ ማለት ነው በቃ አይደለ? በስማ በስማ ማዘርጊ ተሻሉት እኮ እኔ ምንም አይለኝም። ሻይ ልቅጣለት? አልፈልግም እኔ። እሺ አንድ ነገር ልጠይቆት። ድሮም እኮ እንዳላዘንሽልኝ ጠርጥሬ ነበር። ሊሊ የት ነው ሰፈሯ? በህይወት አለች? ምን ነው ልትደርያት ነው? አይ ማዘር ሲመጣለት እኮ ኮሜዲያን ኖት። ከዩ ጋር ምንድን ያጣላቸው? አለመብሰል ነው አይደል? እና አሁን እስቲ የበሰለች ይመስሎታል? ለነገሩ ሴት ልጅ 15 ዓመቷ ላይ ካልበሰለች መቼም አትበስልም። ያልበሰለው እሱ ነው እንጂ እዩ ከዚህ በላይ ምን ይሆን ይረር? ኮስተር ብሎ ስነ ስርዓት ቢያስይዛት ኑሮ አይለያዩም ነበር። ማዘርዬ አንዳንዴ እኮ ስህተት ጥሩ ነው። ይኸው እኔ ላይ ጣለው። ፈጣሪ እንዴት እንደሚወደው አየሁ። አየሁ በደምብ። ምን ያየሁት? አየሁ እናቴ። እና አሁን ሊሊ የት ነው ያለችው? በህይወት አለች ወይ? ማናት? የዘነቡ ልጅ ሊሊ? እንዴ የዩ እጮኛ? የምን እጮኛ? የድሮ ጓደኛው ናት። ኦ ይቅርታ አድርጊልኝ። እኔ እመቤት ተሳስቼ፣ እኔ ድሮ ፍቅረኛው ነበረች። ሁለታችሁም ሄሎ። አሁን እኮ መጥቼ ነው የተመለስኩት። የላችሁም ነበረ። ተመለስ ልትሉኝ ብቻ እንዳይሆን እዩዬ መጣች። ይኸውልህ ኩምሽሽ አድርግልኝ። ተቆጣት በእናትህ። ሙሽሪቴ ቆንጆ ሙሽሪት አትበይኛች ሴትዮ። ውይ ዝም በላት እዩዬ። ሙሽሪት እኮ ዝም ብላ ስለምትናደዱ። ክቧ ግን በጣም የምትገርሚ ሰው ነች። ውይ እዩዬ በጣም ነው የማመሰግነው። ገና ዛሬ ስታደንቀኝ ሰማሁ። አረ እያደነኩሽ አይደለም፣ በመጥፎው ነው እኔ የተገረምኩብሽ። እንዴ ኤዱ አስቴርን ለማውራት ያንቺንና የማን ፍቃድ ማግኘት አለባት? በገዛ አፏ? አሁንም ጥቅሙ እኮ ለቤተሰባችን ነው ብዬ ነው። እና የሙሉዬ ስም ይጥፋ? እንዴ የሙሉዬ ስም እንዳይጠፋ የሙሉዬን ስም እያጠፋች ነው እንዴ? ታዲያስ ባለፈው አንተና ኤዱ ስትጣሉ ያጣላቻችሁ ሙሉዬ ናችሁ? አረ አይደለችም። እና በዚህ የሙሉዬ ስም ይጥፋ? እስትንፋስ እያለችማ ይሄ ነገር አይደረግም። ቆይ አንተስ የእናቱ ወሬ እየሰማ ሚስቱን ይበድላታል ትባል? ኧረ እኔ አልፈልግም እንደዚህ አይነት ነገር እኮ። ይኸውልሽ ክቧ፣ በቃ ያየሽውንም የሰማሽውንም ያለምንም ከልካይ እየመጣሽ ለማ ንገሪያት። በእውነት እዩዬ በጣም አመሰግናለሁ። ኧረ እስከ ዛሬ ከሙሉዬ ውጭ ወሬ ማውራቴን ማንም አድንቆልኝ አያውቅም። እኔ የምልህ እንቅልፍ እምቢ አለኝ። እስቲ አጫውቺ። እርስዎን ፈርቻቸው ነው እንጂ መርቅ ነዋል እንደሌላቸው ነበር።
እኔ ልጅ ቅርታ አልጠየቅም። ሲጠየቁ ያሸነፉ ይመስላቸዋል። እስክትበስል አልጠይቃትም። እዩ የፈለገው ሰላም ይሄ ከሆነ በቂ ነው። ምን ላጫውቱት? ከእናትሽ ጋር እንደው ጻፈ መታበርዱት እንዴት ነው? ተጣልተን ስንታረቅ እንኳን አላስታውስም። ግን ብንጣላ እንኳን በቃ ባጋጣሚ እንታረቃለን። ሰው በድለሽ ይቅርታ መጠየቅ ቢያክትሽ ምን ታረጋለሽ? ካቃተኝ ምን አረጋለሁ? በቃ ተዋለዋ ነው። ምን ነው ይቅርታ የሚጠይቁት ሰው ተገኘ እንዴ? መቼስ ይቅርታ የሚጠይቁት ሰው ከተገኘ አንደኛ መሆነው እኔ ነኝ። እኔ ነኝ አይደል? ማዘር ቆይ ጠይቁኝ እንጂ ማዘር ይቅርታ ሊጠይቁኝ ነው? እሺ ጠይቁኝ። አይጠይቁኝ ማዘር፣ ይቅርታ እንኳን አልጠየቁኝም። ማዘር ይቅርታ አልጠየቁኝም እኮ ውጡ እንጂ ማዘር። እና ይጠይቁኛ ማዘር። ማዘር ማዘር ምን ነው አንቺ ዛሬ መሬት አሰኘሽ? ይቅር እንዳረኩሎት ልነግሮት። እሺ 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 እና ይቅር ብየዋታለሁ ማዘር። እሺ አልኩ እኮ ይቅርታውን ተቀብያለሁ ማዘር። እሺ ይቅር ብየዋታለሁ።